أرست زينة يبولي أير مارفيا أدنزاج أزوا واروتشل لمياز ميرادا تكنولوجي ديغا نباتة أيكا بغوت من قد بيتي في مينوري وجزيغو جسكا ترسالة ساكن ولتشات راس الدست اللي مزاقبو تتأيكو أو كويغر كواستج واتش سرقس النسراتون فتصمع يا أمريكا مكلاكيا منستر ليود أوستين بكانسر بشتامة تكاتاكيو تقلتا السلام عليكم ورحمة الله وبركاته كبرات الله كبران بلال تي في مشت مرجات ملكة وشاشن عندما نمشتاك شوال يهي بلال تي في مشت مرجانا وكمرجة وشوكا سيد محمد ني أبرات شونكوهي بفتح منستر ميسد وعقل قلو توش ببهراوي متاوك أبتشالي هونو نو بفتح منستر ميسد وعقل قلو توش ببهراوي متاوك أبتشان دي هونو لمادرق زجت يتدرج مهونو تقلتا يفتح منستر ديتا بلايون يرغام بمنسترو يميسد واغل قلوتوش ببهراوي متاوك ابتشان ديونو لما درق زجت يتدرج بمهونو تقلقا يوش اننا اوك او اسفلاقي زجت اندي ادرقوا ساسبوان بهراوي متاوك او باعواج قدر اسراو للسماني رات اسرارات مسارات اوك انا اغيني مهونو ناساوكوت منستر ديتاو يان داندو منسترو يميسد اتشو اغل قلوتوش ببهراوي متاوك ابتشان دي مهون قلزوال أعجل قلوت فلقو ودى تقوامو يمي متو قلسة بوش لبهرا يمتاو كيابا من مزقب يكار دهت متن بمعاز أسفل لاجيون زي جيت مادرق ندال باحشو من ناقراشون يه منيستيرو من رجاء ملاك تال فتح منيستير كتوسانا جيزي بوهالا ملوبا ملو أعجل قلوتون ودى بهرا يمتاو كي أسلميك أير أسفل لاجيون زي جيت مدرق ندال بات أساس بوهال بهراوي بانك يبرهان بانك پريزدنت شومتنات أدقا بهراوي بانك لبرهان بانك يبورد ليك أمنبر تحساس حيز دينكن ولت شاسرا سردست بس أفو دبدا بين داستا وك أو ياتو يرمياس تفران پريزدنت نت شومت هز دقوال كبهراوي بانك يتلاكو دبدا بي برهان بانك دارا مستك أن ولت شاسرا سردست لبانكو بس أفو دبدا بي ياتو يرمياس شومت انديز أدك اللت ميت أيوكون غلسو بهراوي بانك ميك أرابو لتن سندوش ليلوش ماسر جاوش لاي مات آراتوش نادرغو شومتون مازدك ونجلس وان اتو يرمياس يبرهان بانك پريزدنت ونو يتشوموت يبانكو بورد تكم تاسرازت اين هلت شاسراس الدست باكايدو سبسبالاي يك ادمون پريزدنت اتو غرومز اگاي كالا في نتاچون دين نسوب كوسن بوهالا مهونو يتاوسال با اتو غوم اچو كوسي بمين مراو ناسران دابالات يالوت يبانكو بورد بوقتو كزيك ادم يبانكون پريزدنت النت بمكتل النت يغل اگلو ينبروتنا አሁን ላይ በግል ለማማከር ስራ ላይ የነበሩትን አቶ ኤርሚያስን የባንኩ አራተኛው ፕሬዝዳንት እንዲሆኑ መርጧቸዋል። አቶ ኤርሚያስ ከዚህ ቀደም ባንኩን ምክትል ፕሬዝዳንት ሆነው ባገለገሉበት ወቅት ስኬታማና በስራ ባልደረቦቻቸው ተወዳጅ መሆናቸው ማሳወቃችን ይታወሳል። አቶ ኤርሚያስ ከአዲስ አበባ ዩኒቨርሲቲ የኢኮኖሚክስ ዲግሪና ከኢንተርናሽናል ሊደርሺፕ ኢንስቲትዩት በንግድ አስተዳደር ሁለተኛ ዲግሪያቸውን ማግኘታቸውን የግል ማህደራቸው ይናገራል። አትሮየርማስ በባንክ ኢንዱስትሪ ውስጥ ከ27 አመት በላይ የሰሩ ሲሆን ከብርሃን ባንክ በተጨማሪ በኢትዮጵያ ንግድ ባንክ በአዋሽ ባንክ በአቢሲኒያ ባንክ በእናት ባንክ በተለያዩ የሐላፊነት ቦታዎች አገልግሏል። ብርሃን ባንክ እንደ አውሮፓውያን አቆጣጠር በቅርቡ ይፋ ባደረገው አመታዊ ሪፖርቱ እንደተገለጸው ከግብር በፊት 605.2 ሚሊዮን ብር ትርፍ አስመዝግቧል። ይህ ትርፍም ከቀዳሚው የሂሳብ አመት ጋር ሲነጻጸር የ3.7 በመቶ እድገት ማሳየቱን የጠቀሰው ሪፖርቱ የተከፈለ ካፒታልም 3.4 ቢሊዮን ብር መድረሱን አትቷል። ኢትዮጵያ ውስጥ በህገወጥ መንገድ የሚኖሩ የውጭ ሀገር ዜጎች ከጥር 30 ጀምሮ በህጋዊ መንገድ እንዲመዘገቡ የኢሚግሬሽን እና ዜግነት አገልግሎት አሳሰበ። የአገልግሎቱ የኮሙኒኬሽን ዳይሬክተር ማስተዋል ገዳ ምዝገባው ቪዛና የመኖሪያ ፈቃዳቸው አገልግሎት ያለፈበት እንዲሁም የድርጅቱ ምዝገባ ሳይደርጉ ተቀጥረው የሚሰሩትን የውጭ ሀገር ዜጎች እንደሚመለከት ገልጸዋል። ምዝገባው የሚካሄደው በአገልግሎቱ ዋና መስሪያ ቤት ሲሆን መንግስት የስራ ሰዓት ሰነዶቻቸውን በመያዝ መተው ህጋዊ ማድረግ አለባቸው ብሏል። አገልግሎቱ ባደረገው ማጣራት ከ21000 የሚልቁ የውጭ ሀገር ዜጎች በህገወጥ መንገድ ኢትዮጵያ ውስጥ እንደሚኖሩ ማወቅ ተችሏል። ሐሰተኛ ጊዜያዊ የመኖሪያ ፈቃድ ያዙ ከ18000 በላይ ሐሰተኛ ቪዛ ያዙ ከ1500 በላይ እንዲሁም ከ1800 በላይ የሚሆኑ ደግሞ የትውልድ ኢትዮጵያውያንን መታወቂያ ያያዙ መሆናቸውን በተደረገው ማጣራት ለማወቅ መቻሉ ተመልክቷል። ማሳሰቢያው የሚመለከተው ስደተኛው ነው የመኖሪያ ፈቃድ የሌላቸውን ሳይሆን ሐሰተኛ ሰነድ ይዘው የሚንቀሳቀሱት ነው ተብሏል።
በቦሌ አየር ማረፊያ አደንዛዥ እጽ አዘዋዋሪዎችን ለመያዝ የሚረዳ ቴክኖሎጂ እንዲገነባ ተጠየቀ። ቮይስ ፎር ፕሪዝነርስ የተሰኘውና መቀመጫውን ሆንግ ኮንግ ያደረገው ዓለም አቀፍ ድርጅት በርካታ አደንዛዥ እጾች ተላለፉበታል ባለው በቦሌ አየር ማረፊያ አደንዛዥ እጽና አዘዋዋሪዎችን ለመያዝ የሚያስችል ዘመናዊ ቴክኖሎጂ እንዲገነባ ጥያቄ አቅርቧል። በተጠናቀቀው የፈረንጆቹ 2023 ዓመት መነሻቸውን ኬንያ፣ ዴንማርክ፣ ታይላንድ፣ ደቡብ አፍሪካ፣ ኔዘርላንድ፣ ናሚቢያ፣ ህንድና ዚምባብዌ ያደረጉ ከአዲስ አበባ ሆንግ ኮንግ ሲጓጓዙ የነበሩ 10 ሺዎች በቁጥጥር ስር መዋላቸውን ሆንግ ኮንግ በሚገኝ እስር ቤት የሚያገለግሉ የድርጅቱ ኃላፊ ጆን ዋተርስፑን ገልጸዋል። በቁጥጥር ስር የዋሉት ግለሰቦች አደንዛዥ እጽ በሰውነት ክፍላቸው በሻንጣቸው ከተው ሲጓጓዙ በመገኘታቸው መሆኑ ሲገለጽ የአዲስ አበባ ፖሌ ኤርፖርት በዓለም ላይ ካለው ኤርፖርቶች ለእጽ አዘዋዋሪዎች ቀላሉ መስመር መሆኑ ተጠቁሟል። የተባበሩት መንግስታት ድርጅት የአደንዛዥ እጽና ወንጀል ጉዳዮች ቢሮ ዩኤንዲሲ ሪፖርት እንደሚያሳየው የቦሌ ሪፖርት ከአፍሪካ ወደ አውሮፓ፣ ላቲን አሜሪካ እና እስያ የእጽ ዋነኛ ማመላለሻ መስመር ሲሆን እንደ ተቋሙ የ2023 የዓለም አደንዛዥ ዝውውር ሪፖርት ብራዚል ከተያዙ 165 ኮይን አዘዋዋሪዎች መካከል 64 ያህሉ መዳረሻቸው አዲስ አበባ መሆኑ ተመላክቷል። የቮይስ ፎር ፕሪዝነርስ ኃላፊ ጆን ዋተርስፑን በዓለም ላይ ከፍተኛ ደረጃ የእጽ መዘዋወሪያ መስመሮች ከሚባሉት መካከል ሳኦ ፖሎ፣ ጆሃንስበርግ፣ አዲስ አበባ በቀዳሚነት ደረጃውን የሚይዙ መሆኑን ሲገልጹ ሰዎች በአደንዛዥ እጽ ዝውውር ምክንያት በቁጥጥር ስር እየዋሉ ትዳር እየፈረሰ ልጆች እየተበተኑ ንጹሐን ለበርካታ ዓመታት በእስር ቤት ውስጥ እየተጣሉ መሆኑን አስረድተዋል። የአደገኛ እጽ ዝውውር ጉዳይ በሚጠበቀው ልክ እየተሰራ ባለመሆኑ የእጽ ዝውውሩ በከፍተኛ ደረጃ እየጨመረ እንጂ ሲቀንስ እየታየ እንዳልሆነ ያስረዱታል። ኃላፊው በቦሌ ኤርፖርት ቢያንስ የሰለጠኑ ውሾችን በማሰማራት ችግሩን በተወሰነ ደረጃ በመቀነስ የኤርፖርት ቁጥጥሩን በቴክኖሎጂ እንዲታገዝ እና በጉዳዩ ላይ ከመንግስት ኃላፊዎች ጋር በትኩረት ሊሰራበት ይገባል ሲሉ አሳስቧል። 47 ኢትዮጵያውያን ስደተኞች በኬንያ ተያዙ። የኬንያ ፖሊስ ወደ ሞምባሳ በጭነት ተሽከርካሪ በመጓዝ ላይ የነበሩ 43 ኢትዮጵያውያን ስደተኞችን በቁጥጥር ስር መዋሉን አስታውቋል። ስደተኞቹ በታንዛኒያ በኩል ወደ ደቡብ አፍሪካ ለመጓዝ አልመው እንደነበር ፖሊስ የገለጸ ሲሆን የተያዙት ኢትዮጵያውያን ዜጎች ህጋዊ ሰነዶች እንደሌላቸው ገልጿል። ስደተኞቹ በማኩዌኒ ግዛት በማኪንዲ ከተማ የተያዙ ሲሆን የከተማይቱ የፖሊስ አዛዥ ዳሽን ፖሎ ስደተኞቹ ህጋዊ ሰነድ የሌላቸው በመሆኑ ወደ ሀገራቸው እንዲመለሱ ጠይቀዋል። የተሽከርካሪው ሾፌር በቁጥጥር ስር የዋለ ሲሆን ኢትዮጵያውያኑን የሚያጓጉዘው ህገወጥ የሰው አዘዋዋሪ ግን ገና በፖሊስ እየተፈለገ መሆኑን የኬንያው ደስታር ጋዜጣ አስነብቧል። አቶ አብይ ክንፈ የተባሉ ግለሰብ ህዳር 8 ቀን 2016 ዓመተ ምህረት ከአዲስ አበባ ወደ ሐዋሳ ከተማ ሰዎችን ለማድረስ በኮንትራክት ተስማምተው የሰሌዳ ቁጥሩ ኮድ 3B36969 አዲስ አበባ የሆነ ተሽከርካሪያቸውን እያሽከረከሩ በአራዳ ክፍለ ከተማ ወረዳ 4 ልዩ ቦታው እንቁላል ፋብሪካ ተብሎ ከሚጠራው አካባቢ ተነስተው ነበር የተጓዙት። አቶ አብይ ወደ ውጭ ወጥተው መቅረታቸው ያሳሰባቸው ቤተሰቦቻቸው ጉዳዩን ለአዲስ አበባ ፖሊስ ያስታውቃሉ። ፖሊስም ክትትሉን ጀመረ። በተመሳሳይ ታህሳስ 2 ቀን 2016 አቶ ድልፈታ ደንሰቦ የተባሉ ግለሰብ የሰሌዳ ቁጥር ኮድ 3B21688 አዲስ አበባ የሆነ ተሽከርካሪ እያሽከረከረ ከአዲስ አበባ ወደ ሐዋሳ ሰዎችን ለማድረስ ከሄደበት ሳይመለስ መቅረቱን ለፖሊስ ሪፖርት ይደረጋል። አንድ ወር ባልሞላ ጊዜ ውስጥ በተመሳሳይ ሁኔታ የሁለቱ ግለሰቦች መሰወር እና የተሽከርካሪዎቹ ደብዛ መጥፋት የአሽከርካሪዎቹን ቤተሰቦችና ፖሊስን በእጅጉ አሳስቧል። የአዲስ አበባ ፖሊስ ጉዳዩን የሚከታተሉ የምርመራና የክትትል ቡድን የማደራጀት ስራ ሰርቶ የአቶ አብይ ክንፈ አስክሬንን ሞጆ ከተማ እንዲሁም የአቶ ድልፈታ ድንሰቦን አስክሬን ደግሞ ከሞጆ ከተማ 17 ኪሎ ሜትር ወጣ ተብሎ መጣሉን እዛም መገኘቱን አረጋግጧል። ሁለቱም ግለሰቦች የተለያየ ሰውነት ክፍላቸው ላይ በስለት ተወግተው መሞታቸውን እና ከአካባቢው የተገኙ ልዩ ልዩ ማስረጃዎች እንደሚያመለክቱት ወንጀሉ የተፈጸመው በተመሳሳይ ቡድን ወይም ግለሰብ ነው። የአዲስ አበባ ፖሊስ የወንጀሉን ፈጻሚዎች ለማወቅና በቁጥጥር ስር ለመዋል ክትትሉን አጠናክሮ በመቀጠል በወንጀሉ ላይ ቀጥተኛ ተሳትፎ አላቸው የተባሉ 4 ወንጀለኞችን እና አንድ በመደበቅ ላይ የነበረን ወንጀለኛ መያዝ ችሏል።
ወንጀል ፈጻሚዎቹ ትራንስፖርት ፈላጊ መስለው በመቅረብ ሁለቱንም አሽከርካሪዎች በስለት በመውጋት እንደገደሏቸው በምርመራ ተረጋግጧል። ተጠርጣሪዎቹ አሽከርካሪዎቹ ከገደሉ በኋላ የሰሌን ቁጥር ኮድ 3 ቢ 21688 አዲስ አበባ የሆነውን ተሽከርካሪ ወደ ወላይታ ሶዶ በመውሰድ በአንደኛው ተጠርጣሪ ወላጆች መኖሪያ ግቢ ደብቀው ተገኝተዋል። ወንጀል የተፈጸመበት መኪና በግቢያቸው የተገኘ ተጠርጣሪ ቤተሰቦች ተሽከርካሪ ውስጥ የፈሰሰውን የሟች ደም በማጠብ ማስረጃ እንዳጠፉ ማረጋገጥ ተችሏል። በተመሳሳይ የሰሌዳ ቁጥር ኮድ 3 ቢ 36969 አዲስ አበባ የሆነውን ተሽከርካሪ ደግሞ ለአንድ ግለሰብ ተሸጦ ፖሊስ ባደረገው ብርቱ ክትትል ወላይታ አካባቢ ተገኝቷል። የአዲስ አበባ ፖሊስ የክትትል ቡድን አባላት ከአዲስ አበባ ሞጆ፣ ከሞጆ ሐዋሳ፣ ከሐዋሳም ሽንሽቶ የተመላለሱ ከፍተኛ ውጣ ውረድ በማስተናገድ እና ውጤት ላይ ለመድረስ ጎዳና ተዳዳሪ መስለው መረጃና ማስረጃ ለማሰባሰብ ለበርካታ ቀናት ጎዳና ላይ በማደር ነበር ተጠርጣሪዎችን በቁጥጥር ስር ለመዋል የቻሉት። ፖሊስ በዚህ ሁሉ ሂደት ውስጥ ከማዕከላዊ ደቡብ ኢትዮጵያ ክልል የከምባታ ጠንባሮ ዞን አስተዳደር ፖሊስ ጽፈት ቤት፣ ከወላይታ ዞን አመራሮች አባላት እንዲሁም ለማህበረሰቡ ላቅ ያለ ምስጋና አቅርበዋል። ክቡራትና ክቡራን ተመልካቾቻችን አሁን የምናልፈው ወደ ልዩ ዝግጅታችን ነው። የዛሬው ልዩ ዝግጅታችን በአራዳ ክፍለ ከተማ በፒያሳ አካባቢ ልዩ ስሙ ኑር መስጂድ ስፍራና ዙሪያ የሚገኙ የተለያዩ የጎዳና ላይ ነዋሪዎች ከመኖሪያችን ተፈናቅለናል ብለው ለቢላል ቲቪ ቅሬታ አቅርበው ነበረ። ቅሬታውን በተመለከተ ባልደረባችን ሀያት ከማል በስፍራው በመገኘት ያለውን ሁኔታ አሰናድተዋለች። ይህን ዝግጅት ተከታትለን እንመለሳለን። አብራችሁን ቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቢላል ቲቪ ተመልካቾች፣ በዛሬው የዜና ሰዓታችን እንግዲህ ልናየው የወደድነው ነገር በፒያሳ አካባቢ በኒ መስጂድ ፊት ለፊት ሁሉ ዓለም ህንፃ አጠገብ ማለት ነው ለረጅም ዓመታት በሸራ ቤቶች ተጠልለው ሲኖሩ የነበሩ ዜጎች እንግዲህ ከአካባቢያቸው ከነበሩበት የሸራ ቤቶች እንዲፈናቀሉ ተደርገዋል። ምናልባት የተለያዩ ምክንያቶች ይኖረዋል። ከተማ አስተዳደሩም ይሁን ደንቦች በተሰጣቸው ትዕዛዝ መሰረት እነዚህን ሰዎች ያፈናቀሉ በት ግን ደግሞ ምክንያት ምንድን ነው ስንል አልጠየቅንም። በደረሰን ቅሬታ መሰረት አንድ ቦታ ተገኝተን ለማየት ወደናል። እንግዲህ በሸራ ቤቶች ይኖሩ የነበሩ ዜጎች ከቦታችን እንድንፈናቀል ተደርገናል በደንቦች፣ እሱንም ባልታወቀ ምክንያት ብለው ለጣቢያችን ባቀረቡት ቅሬታ መሰረት ያቀረቡልንን ቅሬታ ተከታትለን እንመለስ። ተፈጠረው ያው ደንቦቹ መጥተው ሁሌ የሚያሰቃዩናል፣ ያፈርሱብን አሸራችን። እኛ ሜጃ የለንም። የሁለት ልጆችም እነዚህ ነው የወለድኳቸው። ቤተሰብ እናቴ ያማታል፣ ሜጃ የለኝም። በቃ እዚህ ነው የምንኖር። እዛ እየመጡ ባህል ነው። ባህል ሲመጣ ምንም ሲሆን መጥቶ ያፈርሱብናል። እዚህ ከመጣሁ 7 ዓመት እና በቃ እየመጡ 10 ያፈርሱብናል። በቃ ፀሐዩም ብርዱም ሳያንሰን በቃ እዚህ ጋር መጥቶ ያፈርሱብናል። ጠይቀናቸውን ማንም አይናገረንም። ዞር ብሎ የሚያየን ሰው የሚል ቀበሌም ሄደናል፣ ግን ማንም አይናገረንም። ወላ ሰው መስለናቸው አንታያቸው፣ ዝም ብሎ ነው የሚያልፉት። በቃ ከሰዓት ምናምን እያሉ ዝም ብሎ ነው ቆዳ ግቢ ሂዱ አሉን። ቆዳ ግቢ ደግሞ የሰፈር ልጆች አይቻልም፣ እዚህ ዱርዬ መሰብሰቢያ አይደለም ብሎ አባረሩ። እኛ ደግሞ የት እንዳለን ሜጃ የለንም፣ እዚሁ እያነጠፍ ነው የምናረው ማታ ማታ። በጣም ከባድ ሁኔታ ውስጥ ነኝ። በቃ ብርዱም፣ ንፋሱ፣ በቃ ፀሐዩ፣ ቀንቀን ማታ ማታ ብርዱ አልቻልም። በተለይ ልጆች እኔስ ችለዋሉ እና ከባድ ሁኔታ ላይ ያለ ሲጋራ አልፎ አልፎ ላለ ያለም ይረዳናል። እኛም የሆነ ስራ እንሰራለን። ሶፍት ነው የጠቀለልኩ እሸጣለሁ። በቃ ላለ ያለ ደግሞ ያዘን ይሰጠናል። እኔ መጠለያ ነው የምፈልገው። በቃ መጠለያ ዋናው መግቢያ ነው፣ ጎን ማሳረፊያ ነው ዋናው ነው፣ እሱን ነው የምፈልገው። ነው ምንም የለም። በቃ ከዚህ ሌላ ምን እላለሁ? ከዚህ በላይ ሌላ ምንም ስቃይ የለም። ሸራይን በደንብ ማፍረስ እና ያው መጎሳቀል ላይ ነው ያለሁት። 5 ልጆች ከወንድሜ ጋር ይዤ እዚህ ጎዳና የምኖረው እና ምንም አይነት መፍትሄ እንዳላገኘው ቀበሌ ሄጄ ልጅም በአደጋ አጥቻለሁ አዲስ አበባ ከተማ እና ይሁንና በምን አለምንም እርዳታ ነው አዲስ አበባ ከተማ ውስጥ መኖር ያለ ደንብም እያሰቃየ 8 ዓመት ነው አዲስ አበባ ከመጣ እና ምንም አይነት ነገር መፍትሄ አላገኘ። እንግዲህ ካለ እና ከእናንተ ጋር መፍትሄ ባገኝ ደስ ይላል። እና ያው ልጄንም ባደጋ አጥቻለሁ። መታወቂያ ለመስጠት ነው የልጄ ደንብ ተቀብሮ ይቀር። 8 ዓመት ነው አዲስ አበባ ውስጥ። የ7 ዓመት ልጅ በአደጋ ነው ያጣው። ይኸው ደንብ ቤቴን በማፍረስ ደግሞ እየተጎሳቆልኩ ነው ያለው። ምንም አይነት ነገር ምክንያት የለውም። ሳናስበው ነው መጥተው ያፈረሱብን። ይኸው ዛሬ ሳምንታችን ነው ቤት ከፈረሰብን እና ያው የተጎሳቆለ ኑሮ እየኖረ ነው። ያው እንግዲህ ከሰው ምንም አይገኝም። አላ አለን ብለን በአላ ተስፋ አድርገን እየኖረ እኔ መታወቂያ ራሱ የሰጠኝ ሰው የለም። ለመታወቂያ ተብሎ ነው የልጄ ደም ተቀብሮ ይቀር።
سماش إن كنت لقوا بيتي ساتوني على بيني تسفالي كان دالله نو تسفالي سماش إسكازار يو نالجي بمتاوك إتنسانو دمو تقبلي بعد أقاطعه يوم مستني يوم تستجيل أنا كان مكنياتي لهم بقى زم بلو ما توه فرس بهم بقى إيو ميدا ليني على طارات الجيوس كانوا من ما إني نقرر تيجي كانوا متنا سبلو جزيل ستر ما توه فرس إيو ميدا ليني على لوس كانوا الجيوس إيو ملص أيبيين بقى شر يا رب سماش ميدا ليني على لوس ياو كالا بس تكرني مياك إنسويل ولا لازم نور ستون نقرر لهم ساو زاو ستون ميدا بدبوم بوتا بوتا ستر سماش زاد من قول جوتش ما نبات أشوا متى أشقلوا بارو سماش ياس كون الرسني زجاج من ما ينم مفتيه لي الله نجينا منور ياسو بس سو جم يسول بسمات ولا لا الله لم يرجعنا لسول بسمنا طوال نندان نا أنا أراد تلجوش كون دمي قرام مستن مستلاد سماش زجاج ما نم سوايا كني ما الله نجينا سوايا كني يا ولما ملكة أكل يوانا مفتي بكاني متى لا بتشان ديارا قولين فلقيه كونج متلاه نم فلقة وانا متلاه خالد جو شيء كام أعرف يا كعجني أي توم هيجي منورج بق أبدا ساي يتفرار رك أبدا لو يعلن خالد جو شيء نعم أنم سواه كانوا ماللانج يتفتر أو سامن تاموسنا ودينجت كان كل فاتن سان نسمتو بلا إله يشن أفرسو ولا ولا تبدر يجزور نزيد بقراش ورق توافس صور ما لم تافس بني على ملاصرو سلام من ما رجعن شلون من بلو بقدرنا نتركو لجو على بس نم جانا لبس عشان ولا لبس نم سان لبس متونة ملو الدنيا رجول ما اسمه بق كانين وزدو كدودو كدودو هي تدرس وزدو سربيت هسكبوي سربيت هسكبوي ملوك عين عن دي لجو شيء ما صاف دفتر سايكر ملوك عين نجانو بوي لاني من متسايلو ما اسمه سربيت هسروي عند ليلو على اللي ما رجول أنا نعمل لي سراني سرو ما صاف دفتر الكرم أنا لبس وبرد لبس الكرم ملو نجانو يمي بدل بتن زي تافس زوت اسكازار ده سرتب نمبر يتو مالك سامن تلفو تالك انت زاري زتنا يا كان مسليا تشا بالط ام يسرو سرا يونا يسفرال ليلي لا شجر يا لا ياكل نو 17 عامت يا 12 عامت لجا لاچي يونا زي لجوچي نات تشي تالاك ايته نو تلقوا دمو الله تشا ونبرش نا يتقب الله 12 عامت هو نصا 17 عامت نور ياللو زي سفر بيت طايق ياللو ايو زي بيت است زيش بيت است بيتين هو هي بيتين هو نمسال بيتين اهونم يادركوبت نو شرا لبشه ازو يادركوبت نو اهونم مال زو نيلل منم اند تفطر عل نكرونيو طيق يالو منم مارق انشلم بلونال لمنجد نوم بيي منجدم غا تناغاغر يالو منجد دمو يو قرسوال سرتو قرسوال منجد ازي يدرس سرتوال بتوال بتا الله ولا من اند تفطر لني عل نكرونيو مين ملكتاونا كار هيج طيق يالو እኛ አላዘዝንም ከየት ነው የመጡት ምናም ብሎ እየጠየቁ ነው እየተጠያየቁ ነው እርስ በራስ ማለት ነው ሰላም ነጽርታው ነው ይያሉኝ ነው ሰላም ነጽርታው ደግሞ ከሰላም ነጽርታው ደግሞ አልተገናኘንም እስከዛሬ ሰላም ነጽርታው ነው ብሎም እየነገሩኝ ነው ግን አልተገናኘንም ከሱ ጋር መፍቴ እንዲስበ ቢያንስ መጠለያ ቢሰጡን እንዲያን እንገላታል እነሱ ለኛ መጠለያ ቢሰጡን በቃ ምን ፈልጋል እንደ ከዚህ አስባልት ከሌባ ጋር አሁን ለምሳሌ ከትላንዶ ዳማታ 8 ሰዓት አካባቢ ልጅ ተሰርቃብኝ ወጣብኛል እቺኛው ማለት በእንቅልፋ ሴትዮ አብዳ አብድ ስለሆነች አምልጣለች እቺ ማለት አይሻት እቺ ነው ማለት አምልጣለች አብዳ አብድ ስለሆነች በጣም መጥቻታለሁ ባለቤቴ መጥቷታል እሷ ናት ትርፈናል 8 ሰዓት ከሌሊቱ 8 ሰዓት በመኝታ ማለት ነው ምንም የለም ባዶ ነው በባዶ ሸራው ለብሼ ነው የምተኛው ምንም የለም ችግር ነው እንግዲህ ያቀረቡትን ቅሬታ ተከታትለናል የሚመለከተውን አካል ምላሽ አካተን ወደናንተ በድጋሚ የምንመጣ ነው የሚሆነው ምክንያቱም እንደተከታተላችሁት እኛ በተቻለን አቅም ስንጠይቅ ምላሽም ይሰጠን አካል አተናል ባሉት መሰረት የከተማ አስተዳደሩንም ይሁን ሌሎችም የሚመለከታቸውን አካላት ምላሽ አካተን በተከታይ ወደናንተ እንመጣለን ሀያት ከማል ነበርኩ ሰላም አለይኩም ወራህመቱላሂ ወበረካቱ የአሜሪካ መከላኪያ ሚኒስትር ሊዮድ ኦስቲን በካንሰር በሽታ መጠቃታቸው ተሰማ ለቀናት ተደብቀው በጽኑ ህክምና ክትትል ውስጥ የቆዩት ሚኒስትሩ ስልጣን እንዲለቁ ግፊት እየተደረገባቸው ነው። የአሜሪካ መከላኪያ ሚኒስትር ሊዮድ ኦስቲን በካንሰር በሽታ ተጠቅተው በህክምና ሁኔታ ላይ ይገኛል። የዓለማችን ለሃያል ሀገር አሜሪካ መከላኪያ ሚኒስትር ሊዮድ ኦስቲን ባሳለፍነው ሳምንት በጽና ታማ ሆስፒታል መግባታቸው ይታወሳል። ሚኒስትሩ በጽና ታማው ለአራት ቀናት የጽኑ ህክምና ክትትል ውስጥ በቀዩባቸው ቀናት ፕሬዝዳንት ባይደንን ጨምሮ የሀገሪቱ ዋና ዋና ባለስልጣናት እንደማያውቁም ተገልጿል። ከዚህ በተጨማሪ ሚኒስትሩ ያጋጠማቸው ምን እንደሆነ ለመንግስታቸውና ለህዝብ ሳይነገር መቆየቱ አሜሪካውያንን ማስቆጣቱ ተገልጿል።
ግፍቱ እየጨመረ ሲመጣም ህክምናው ለሚኒስትሩ የሰጠው ዋልተር ሪድ ሆስፒታል ሊዮድ ኦስቲን በፕሮቴስት ካንሰር መጠቃታቸውና ህክምና እየተደረገላቸው እንዳለ ይፋ አድርጓል። የ70 አመቱ ጥረተኛው የአሜሪካ ባለ አራት ኮከብ ጀነራል ሊዮድ ኦስቲን በካንሰር መጠቃታቸውን ፕሬዚደንት ባይደን ሳይቀር እንደማያውቁ ሮይተርስ ዘግቧል። ይህን ተከትሎ የቀድሞ የአሜሪካ ፕሬዚደንት ዶናልድ ትራምፕን ጨምሮ በርካታ ፖለቲከኞች ሊዮድ ኦስቲን ሐላፊነታቸውን አልተወጡም ስልጣን ይለቁ ይገባል ብለዋል። አሜሪካ በኢራቅ ያደረገችውን ዘመቻ የመሩት ጀነራል ኦስቲን የመጀመሪያው ጥቁር መከላከያ ሚኒስትርም ናቸው። ከፈረንጆቹ አዲስ አመት ጀምሮ ከፕሮቴስት ካንሰር ህመም ባለፈ የአንጀት እክል እግራቸውንና ሌሎች የሰውነታቸው ክፍል ላይ ከባድ ህመም አጋጥሟቸው ወደ ሆስፒታል አምርተው ለቀናት በማደንዘዣ ውስጥ ቆይተዋል ተብሏል። ሚኒስትሩ እስካሁን በፔንታገን ወደሚገኘው ቢሮአቸው ያልተመለሱ ሲሆን መቼ እንደሚመለሱ አልተገለጸም። አሜሪካ በኢራቅ በእስራኤልና በዩክሬን ያሉ ጦርነቶች በየጊዜው ሁኔታዎች የሚቀያየሩ በመሆኑ መከላከያ ሚኒስትሩ ትኩረታቸውን እነዚህ ቦታዎች ላይ ሊሆን ይገባል በሚል ስልጣን እንዲለቁ ግፊቱ ቀጥሏል። እንደ አሜሪካ መከላከያ ሚኒስትር ቃል አቀባይ ጆን ኪርቢ ገለጻ ከሆነ የሊዮድ ኦስቲን መታመም ለፕሬዝደንቱ ያልተነገረው ሚኒስትሩ መታመማቸው በሚዲያና ለማንኛውም ባለስልጣን እንዳይነገር በመፈለጋቸው ነው። የቀድሞው የሊቨርፑል ኮከብ ሳዲዮ ማኔ በ31 አመቱ ከ19 አመት የህወት አጋሩ ጋር በትዳር ተጣምሯል። ማኔ ባለቤቱን ይዞ መስጂድ በመሄድ ዳዋ ያዳመጡ ማሳለፍን መርጧል። እንደማንኛውም ሀብታም ሰርጉን በዘፈንና በደምጻው ያላጀበው ባለቤቱን ይዞ ወደ መስጂድ በማቅናት ዳዋ ያዳመጠና ኢባዳ ያደረገ ማሳለፍን ነው የመረጠው። ሳዲዮ ማኔ በሚኖርበት መንደር ባምባሊ ትምህርት ቤት ሆስፒታል የ4G ስልክ ኔትወርክ በመንደራቸው ላሉት ቤተሰቦቹ ያልተቋረጠ የገንዘብ ድጋፍ ስቴዲየም ለወገኖቹ ገንብቷል። ማኔ በትውልድ ሀገሩ ሴኔጋል ውስጥ የተሞሸረ ሲሆን በ19 አመቷ ያገኛትን አርክቴክት ሴት አይሻ ታምባን የትዳር አጋሩ አድርጎ መርጧል። ተጫዋቹ በደንብ የምትጸልይና በማህበራዊ ሚዲያ ላይ የማትታይ ሴት ለማግባት ፍላጎት እንዳለው ተናግሮ ነበር። በጋብቻ ስነ ስርዓቱ ላይ ቤተሰቦቹ፣ ወዳጅ ዘመዶቹ እና ሌሎች የእግር ኳስ ተጫዋቾች መገኘታቸውን ዴይሊ ሜል ዘግቧል። ክብሯትና ክብሯን የቢላል ቲቪ የምሽት መረጃ ተመልካቾቻችን፣ የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የቢላል ቲቪ መሰናዶ ጋር መልካም